የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በእንጦጦ ፓርክ በሚገኘው የሥነ ጥበብ ማዕከል በላሊበላ ውቅር ቤተ ክርስቲያናት የቨርቹዋል ኤግዚቢሽንን ጎብኝተዋል። በማዕከሉም የላሊበላ ውቅር ቤተ ክርስቲያናት ታሪክ፣ የኪነ ሕንፃ ጥበብና የአርኪኦሎጂያዊ የምርምር ትንተናዎችን ዘመኑን በዋጀ እይታዊ ሥነ ጥበብ ቴክኖሎጂ በታገዘ መልኩ የተመለከቱት ጠቅላይ ሚኒስትር አብይ ኢትዮጵያውያን ታሪካዊ ሀብቶቻቸውን ተጠቅመው ዛሬ ላይ ሀገራቸውን እንዲገነቡ ትልቅ ተነሳሽነት የሚፈጥር የምርምር ሥራ በማዕከሉ መመልከታቸውን አንስተዋል። በእንጦጦ ስነ ጥበብ ማዕከል ላሊበላ በእምነት የታነጸ በሚል ሀሳብ በቴክኖሎጂ ታግዞ የቀረበው አውደ ርዕይ ኪነ ሕንፃው በሚገኝበት ስፍራ በአይን ሊታዩ የማይችሉ የላሊበላ ሃይማኖታዊና ኪነ ሕንፃ ጥበቦችን በማዕከሉ ውስጥ በግልጽ ለማየት የሚያስችል እንደሆነ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የላሊበላን አካባቢ እና የተሰሩትን አብያተ ክርስቲያናት የታየውን ጥበብ በቨርቹዋል ሪያሊቲ እዛ እንዳለን በስፍራው እንደምንገኝ አድርገው ነው ያዘጋጁት እና በጣም ያስደምማል። እኔ ላሊበላን አንድ ሁለት ጊዜ ማየት እድል አግኝቻለሁ። እዚያ ስፍራ እንኳን ስትሄድ በቀላሉ የማታገኛቸው መረጃዎች ጭምር የያዘ ውስጥ እንዳለህ ከሀሳቡ ከአሰራሩ እና አሁን ያለበትን ደረጃም ወደፊት ምን መደረግ እንዳለበት በሙሉ ያመላክታልና እጅግ በጣም አስደማሚ ስራ ነው። በላሊበላ ውቅር ቤተ ክርስቲያናት ታሪክ ዙሪያ ትውልዱ ትምህርት መቅሰም ከሚገባቸው መካከል ዋነኛው የምስለ እይታ አቅም አንዱ ነው ያሉት ጠቅላይ ሚኒስትሩ አዲስ ነገር በመፍጠር እንዴት ሀገር መገንባት እንደሚቻል ትምህርት መውሰድ ይገባል በማለት ተናግረዋል። እንግዲህ በላሊበላ ስራ ውስጥ ትውልድ መማር ያለበት መጥቶ ማየት ያለበት ወላጆች ልጆቻቸውን ማሳየት ያለባቸው አንደኛ የኢማጂነሪን አቅም የምስለ እይታን አቅም ሰዎች እንዲገነዘቡ ነው። በእውቀት በኢንፎርሜሽን ብዛት ሳይሆን አንድ የሌለን ነገር ኢማጂን በማድረግ እንዴት ሀገር መለወጥ እንደሚቻል ትምህርት ይወሰድበታል። ኢማጂን ማድረግ ብቻውን በቂ ግን አይደለም። ያ ያየነውን ነገር ብዙዎች ያላዩትን ያየነውን ነገር እንዲሆን እንዲከወን አልቆ ተፈጽሞ እንዲታይ ደግሞ ዲቮሽን ያስፈልጋል። ጠንካራ የስራ ባህል ያስፈልጋል። ኢትዮጵያውያን ቀደምት አባቶች በተለያዩ ምክንያቶች አቅንተው በሌሎች ሀገራት የተመለከቷቸውን አዲስ ነገሮች በማድነቅ ብቻ የሚመለሱ ሳይሆኑ ትምህርት ቀስመው በሀገራቸው ላይ ልቆና አሳምሮ የማኖር ልምምድ ነበራቸው። ይህም በጎ ልምምድ እንዲቀጥል አለማድረጋችን ችግር ውስጥ ከቶናል ያሉት ጠቅላይ ሚኒስትር አብይ በሀገራችን ተአምር መስራት የሚያስችል አቅም እንዳለ በመረዳት ለተግባራዊነቱ በመትጋት እንደ ጥንት አባቶቻችን ዘመን ተሻጋሪ ስራ መስራት ከትውልዱ ይጠበቃል ነው ያሉት። እነዚህ ሰዎች የሰሩት ስራ እንዲሁ በቀላሉ የሚታይ አይደለም። ድፍን አለት ምንም ነገር የለበት ድፍን አለት አይተው ከዚህ ውስጥ ቤተክርስቲያን አስደማሚ ታሪካዊ ቦታ ሊገነባ ይችላሉ ማመናቸው፣ ያን ለመገንባት ደግሞ ቀን ከሌት መድከማቸው፣ ከደከሙ በኋላም ለአጭር ጊዜ የሚቆይ ነገር ሳይሆን ለመቶ ዓመታት ለሺህ ዓመታት የሚቆይ አስደናቂ ነገር አቆይተውልናል። ሶስተኛው ቁልፍ ነገር ያየሁት ከማይታይ ነገር ማየት ያዩትን ሰርቶ ለማሳየት መሞከር ብቻ ሳይሆን ኤስቴቲክ የሚሰሩትን ስራ አሳምሮ አስውበው መስራት ብቻ በቂ አይደለም። እምር አድርጎ ለእይታ እንዲሆን አድርጎ መስራትን በደንብ በላሊበላ ውጥንና ስራ ውስጥ ይታያል። ኢትዮጵያ የምትገነባው በልጆቿ የተባበረ ክንድ እንጂ በሌሎች አለመሆኑን በመገንዘብ ህልሞች ሳይጨነግፉ ግባቸውን እንዲመቱ በመተባበር ሀገር መቀየር ይጠበቃል በማለትም ገልጸዋል። ዋናው ሚስጥር ግን የኢትዮጵያ ብልጽግና፣ የኢትዮጵያ ልማት፣ የኢትዮጵያ እድገት፣ የኢትዮጵያ ሰላም የሚረጋገጠው በልጆቿ ብቻ ነው። ማንም ዋጋ ከፍሎ ጊዜውን ጉልበቱን አጥፍቶ እኛን ሊቀይር አይችልም። እኛ የምንቀየረው በዜጎቻችን ነው ብለን ማመን፣ ያ ደግሞ እንዲከወን መተባበር፣ ህልሞች አለማጨናገፍ፣ ራዕዮች አለማጨናገፍ። አንዱ ኢማጂን ካደረገ ያንን ለመፈጸም አብሮ መቆም ያስፈልጋል። ሁሉ ሰው ላያይ ይችላል። ጥቂቶች ያያሉ፣ አብዛኞች ደግሞ ያ የታየውን ነገር እንዲታይ አድርገው ይሰራሉ። ጠቅላይ ሚኒስትር አብይ ሀገር በጠንካራ መሰረት ላይ እንደሚገነባ ተስፋ ሰጪ ስራዎችን በኤግዚቢሽኑ መመልከታቸውን ገልጸው የኋላ ታሪኮቻችንን መለስ ብለን እየተመለከትን ወደፊት መስፈንጠር ከቻልን የለማች የበለጸገች የምታስቀናና ብዙዎች የሚጓጉላትን ሀገር መፍጠር እንደሚቻል የሚያሳይ የኤግዚቢሽን ስራ ነው ብለዋል።